ስለዚህ ቃል ከመያታችን በፊት በመጀመሪያ ደረጃ ስለ ህግ ጥቂት ነገር እንስሳት ሲበሉ ሌላውን አይጎዱ ብቻ ለሆዳቸው ብቻ ነው የሚኖር ነው ችግራቸው አራዊት ግን እነሱ የሚበሉት ሌላውን ግን የመጨረሻው ህግ አጋንንት ደም ያስፈሳል ሰው ያሳርጋል ይሄ ምን ይባላል ህግ አረም መቼም የዚህ ዘመን ሰው ጥቅስ አምጣል የሚል በጥቅስ የታመመ ማይበት ሐናንያ እና ሰጲራ እንዲሞት የፈረደባቸው የሐዋርያት አለቃ ሩሩሁ ጴጥሮስ አለ ሊያጠቃኝ ሲመጣ ብከላከለው ኃጢአት አይደለም ግርት የአድዋ ጦርነትን የሚነቅፍ ሰው ጣሊያን መታችን አይደለም ጦርነቱ ካለቀ በኋላ ምርኮኞቹን በምንድን ነው የያዟቸው በህግ ፍቅር የመጨረሻዋ ህግ ግን ህገ ትሩፋት እቺ ናት እንግዲህ ህገ ትሩፋት ታቅም በላይ ሲሆን መመታትን ካልቻለም ሰበሰበትም ይችላል ላለመመታትም እንኳን ይህን ትምህርት የለም ይህን ሲመታቸው ይህንን አዞሩበት ደገማቸው ዞሬ ሲሉ ሶስተኛ ሊመታቸው ልቅም አድርጉት ሚስትህን ይደፍራት እናትህን ጨምርለት ይላል ቤተ ክርስቲያን ለመሆኑ ፊት አለ እየተዟዟረ የሚመታ ፊት አለ ጌታ እኮ ፍቱ ብቻ አይደለም ያለ እሳሩ ጭምር ያለ ከካህናት እንኳን አስ ታዲያ እኛ ሰው ምንድነው ስራው ፌስቡክ ሰራዊ እዛ ደመጫጫቱ ይኸው እንዲህ ወደል ጥቁር ቀን ምናምን ይላል ፌስቡክ ጥቁር ፕሮፋይል ፒክቸር ያደርጋል እኔ እዛ ማዶ ጎጆ ቤት ሲቃጠል ካየ እዛ ሄደ ማጥፋት ሰዎች መጥተው እኛ ቤተክርስቲያን ሲያቃጥሉ ፈቃድ እግዚአብሔር ሳያውቀው የሚደረግ ነገር ይሄ ደጋግመን ስንጨዋወት ከምናነሳቸው ነገሮች መካከል አንደኛው የዚህ ዘመን ክርስቲያኖች እኔ ወንድሞችና እህቶች አዝናለሁ የተመጻዳቂነታችን ልክ መመጻደቅ ማለት ምንድነው? የማያደርጉትን ነገር በአፍ ብቻ ማውራት። አንደኛ ቃሉ ያው ግራን ሲመጣ ቀኝን አዙርለት የሚለው በትክክል ጌታ በማይለ ስብከቱ ሲያስተምር እስራኤል 3 አመት ከ3 ወር ሲያስተምራቸው ወርወር በየነገዳቸው እየገባ ሲሰብክላቸው ካስተማሩ ትምህርት አንዱ ጉብታ ላይ የተራራው ስብከት ይባል ከፍ ያለ ቦታ ላይ በማቴዎስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ እስከ ማቴዎስ ወንጌል ምዕራፍ 7 የመጨረሻው ቁጥር 3 ምዕራፎች የተራራው ስብከት ይሏቸዋል። አንዳንድ ሊቃውን እኛ ቤተክርስቲያናችን ግን በሁለት ስም ነው የምንጠራው የተራራው ስብከት የሚለዋሉ እኛ ግን ሚስማማን ሁለቱ ነው። በዚያ አንጻር የአዲስ ኪዳን 10 ትእዛዛት አሉ። እነዚህ አናቅጸ ብፁዓን ወይም አንቅጸ ብፁዓን ይባላሉ። በሌላ አነጋገር አንቅጸ አባግ የብፅዕና ብቻ ሲሆን የበጎች በርም ይባላሉ። እንግዲህ በዚሁ ምዕራፍ ላይ በመጀመሪያው እንግዲህ የአንቅጸ ብፁዓን የተራራው ስብከት የመጀመሪያው ምዕራፍ 5 ነውና ቁጥር 39 ላይ በኃይለ ቃል ይተናል። አሁን ተናጋሪው ጌታችን ኢየሱስ ክርስቶስ ነው መድኃኒታችን የተነጠቀ ምስጋና የባህሪ አምላካችን ዘሩ የሆነ አምላካችን ተናጋሪ ቃሉ ቃል ትክክለኛ ቃል ችግሩ የመጣው ለማን የተነገረው ትርጉሙ ሚለው ላይ ነው በጣም ይቸገራል እንጂ ቃሉማ ወንጌል ላይ ይገኛል። ስለዚህ ቃል ከማየታችን በፊት በመጀመሪያ ደረጃ ስለ ህግ ጥቂት ነገር እንነጋገር። እንግዲህ አባቶቻችን ህገ መላእክት፣ ህገ ሰብ፣ ህገ እንስሳት፣ ህገ አራዊት፣ ህገ አጋንንት የሚሉት አላቸው። ይህን ነገር ትንሽ ለየት ለየት አድርጎ መመልከቱ ተገባ ይመስለኛል። ህገ መላእክት የትሩፋት ህግ ነው። ህገ ሰብ የፍቅር ህግ ነው። ከዚህ በታች ያለው ግን አስቸጋሪ ነው። ህገ እንስሳት የሚባለው የሆዳሞች ህግ ማለት ነው። እንግዲህ ህገ መላእክት ያለው ለሌሎች መኖር፣ ለሌሎች መሰዋት ህገ መላእክት ይባላል። ህይወተ መላእክት ይባላል ወይም ህገ ትሩፋት ይባላል። ህገ ሰብ የምንለው ሌሎችን ላለመጉዳት ራስንም ሳይጎዱ ሌሎችንም ሳይጎዱ ስንኖርበት እሱ ህገ ሰብ ይባላል ወይም ህገ ፍቅር። ሶስተኛው ህገ እንስሳት ይባላል ወይም የሆዳሞች ይባላል። እንስሳት አንድ አላማቸው የሚሆኑ መብላት ስራ ቢሰሩ የምናሰራቸው እኛ ነገር በሬ ልረስልን ብሎ ይመጣል። በግድ በቀን በሬ ዘን ነው የምናስ በሬ ስራው ምንድን ነው? እኛ ካለሰጠው ነው በቀርብ ስራው ምንድን ነው? መብላት። ህገ እንስሳት ይባላል። ቀጥሎ ያለው ህገ አራዊት ይባላል። ህገ አራዊት ማለት ደግሞ እንስሳት ሲበሉ ሌላውን አይጎዱ ብቻ ለሆዳቸው ብቻ ነው የሚኖር ነው ችግራቸው። አራዊት ግን እነሱ የሚበሉት ሌላውን ገድሉ አንበሳ ድኩላውን ሰብሮ ገሏት ነው የእሱ ምግብ የእሱ አሞት እሱ ህግ አራዊት። የመጨረሻው ህግ አጋንንት። ህግ አጋንንት ማለት ሌላውን የማጥፋት ኑሮ ለምሳሌ አጋንንት ለሰው ኃጢአት ያስሩታል። ለምሳሌ
አንዳንድ መሳድኩላን ቢገርደት ለመብላት ነው ይመለት ይተከማል እሱን ገን አጋንንትኛ ሲወል ከተምን ይተከማል ምንም አይጠቅም ምን ይባላል ትጋ አጋንንት ዛሬ ዛሬ የሞተን ሰው አንደኛ የሚገሉት ሰው ጠላኛቸው እሱን ገሎ ምንም አያረግም ለምሳሌ ገሌ እንደዚህ ነው ጎሳው እምነቱ እንደዚህ ነው ክርስቲያንን በመገደል ምን ጥቅም ይቆያል ስለዚህ ስለ ህግ መጀመሪያ በጥቅም እንዲው በአለም ላይ እንዲህ አይነት አለ ህጎች አሉ በሌላ መንገድ እንዲየውና ደግሞ አራት አይነት ህጎች ህገ ትሩፋት ይባላል ህገ ፍቅር ይባላል ህገ ረት ይባላል ህገ አረም ይባላል አሁን ትኩረት እናደርገው እነዚህ አራት ህገ ትሩፋት የምንለውን ከማየታችን በፊት ከታችም ደግሞ ህገ አረም የአረማውያን ህግ የአረማውያን ህግ ማለት አረማውያን ግደልና ተጸድቃለህ እንዴት ባለ ተአምር ነው ተገልሎ ያልገደለ ነው አፈይ ተቀምጠው ነው ጥንት እንደው መጀመሪያ የነበረው ለጣዖታቸው በቅዱስ ፊልያስ ገድል ላይ እንደሚገኘው የእናንተ ጣዖት ምን ይፈልጋል ሲሏቸው ሰውን ረዱልኝ አልናርድልኝ ይህ ሰው ታርዱ አሁን ሰይጣን ይሰደን አይጠጥ አንዳንዶቹ ሰይጣን ይሰደን ይጠጣል ይላል ምን መላካው ያርም ተፈጥሮ ምን እንደሚጠጣ የጠጣው ይመስላል ወስዶ ሌላ ቦታ ይደፋዋል እንጂ ምን ይላል ደም ያስፈሳ ሰው ያሳረጋል ይሄ ምን ይባላል ህገ አረም ለአምላካቸው ለነሱ አምላክ ለሚሉት ለሰይጣን ሰው ነው የሚያርግለት ከዛ ደግሞ ሰው ገደል እናጸድቃለን ይባላል ይሄ ህገ አረም ይባላል ይሄ ከክርስትና ውጪ ክርስትና ውስጥ ያሉ ሶስት ህጎች ናቸው ህገ ረት አለ የፍትህ ህግ ማለት ነው ህገ ፍቅር አለ የፍቅር ህግ ማለት ነው ህገ ትሩፋት አለ የትሩፋት ህግ ታዲያ ሶስት ምን ይባላሉ የወጣኒ የማይከላው የፍስ እንግዲህ ህገረት ይወጣል ጀማሪ የሆነ ሰው ሚኖረው በህገረት ግን ህገረት እንደ ብሉይ ኪዳን አተርጓጎም አይደለም የብሉይ ኪዳን አተርጓጎም ህገረት ቢመታ መታው ቢወድ ውደዶ ስፋል ህገረት ማለት እኛ ምን ተርጉም ፍትህ አንድ ሰው ለሚያጠፋው ነገር ተገቢው ቅጣት እንደምላሽ ያስፈልገዋል ይሄ በክርስትና ውስጥ ያለው መቼም የዚህ ዘመን ሰው ጥቅስ አምጣን የሚል በጥቅስ የታመመ ማህበረሰብ በእውነቱ ህገረት ማለት መቅጣት ነው። ጅራፍ ሲባል አሁን ጅራፍ ብቻ አይደለም ምሳሌ ነው። ጥይት ሊሆን ይችላል ጦር ሊሆን ይችላል እንደየ ዘመኑ መቅጫ ነው። የዛ ዘመን መቅጫ ምንድነው? ጅራፍ ነው። ጅራፍ አንስቶ ወሰደደ ሁሉን ምኩራብ ሁሉን ከምኩራብ አባረ ወገፍታ ማይዳተውም ለመወልጣል ገለበጠባቸው በጅራፍ ገረፈ በጅራፍ ቀጣ ምን ይባላል ህገረት ይባላል። ሐዋርያትን እንመለከታቸው በሐዋርያት ሥራ ሁለት ምሳሌዎችን ብቻ እንጥቀስ። አንደኛው ያናንያና ሰጲራን በሐዋርያት ሥራ ምዕራፍ 5 ላይ ሐናንያና ሰጲራ እንዲሞት ይፈረድባቸው የሐዋርያት አለቃ ሩሩሁ ጴጥሮስ አይደል ምን ይባላል ህገረት ይባላል። ያጠፋው መንፈስ ቅዱስን ሊያጣሉ መሬታቸው ሲመጡ ሰው ይህን አይተረክም ሰው ያይገባው እንዲህ ስንል ሰው ግደሉ አይደለም ነገር ግን በክርስትና ውስጥ የፍትህ የሚባል ካለ ፍታ ነገስት ከቤተክርስቲያን ሰርተ ያስቀምጥ ይችላል ከንታባስ። ስለዚህ ህገረት ክርስትና ውስጥ አለ ለወጣንያን ነው ማለትም ወጣንያን የሆኑ ሰዎች ወይም በዚህ ዓለም የሚኖሩ ሰዎች ማለት ነው። ባብዛኛው በህገረት ሰው ላጠፋው ነገር ይቀጣል ህገረት እንሳም ኮገረት ላጠፋው ይሄን ያልጹ ይሄን ስግድ ይባል ይቀጣል ግን ካጠፋው ጥፋት አንጻር ተመጣጣኝ ነው አይደለም ሌላ ጉዳይ እሱ ብቻ አይደለም ቅዱስ ጴጥሮስ አናንያና ሰጲራን ቀጥቶ መግደሉ እንዲሞቱ ማድረጉ ብቻ አይደለም ቅዱስ ጳውሎስ በሪያሱስ ሰርጊዮስ የቅዱስ ጳውሎስን ቃል ስልከት ሊሰማ ሲፈልግ በሪያሱስ ጠንቋዩ ማለት ነው እንዳይሰማ ተከላከለ። ሌላ ምንም አላጠፋም ይሄ ማጥፋቱ ቅዱስ ጳውሎስ አይነ ስውር ሆናል ብሎ አይኑን አጠፋ በስልጣን ሐዋርያት በሌጊዮን ይነጻሉ በነፋስ ይሰቅላሉ ስንት ነገር ያደርጋሉ የቆሞን ዲሞት ያደርጋለት የሞተውን ዲነሳ ያደርጋለት ምን ይባላል ህገረት ይባላል። ፍትህ አስፈልጊ ነገር ዘም ብሎ ይሄን ሲመታ ይሰጥ ብሎ መመጻደቁ አስፈልጊ ነገር ያለ መጠኑ ስለሆነ ሁለተኛው ደረጃ ህገ ፍቅር ህገረት ሰዎች ላጠፉት መቀጣት መከላከል ባለ ለምሳሌ አንድ ሰው ሊያጠቃኝ ሲመጣ በከላከለው ኃጢያት አይደለም ህገረት ነው ራስን አትከላከል ምን ይመጻፍ ህጋለ ይሄን ሲመጣ እሱ ሌላ ነው ወንድም አንደኛ ባልተባለበት ቦታ ነው እንጠቅስ ለተኛ ነገር ወጣን የሚኖር በህገ ፍቅር በህገ ፍቅር አይኖር ይያልናል ከቻለው ይሞከር
በህገ ትሩፋት አይኖር ከቻለ ይሞክር ነገር ግን ያለ አቅሙ ሄዶ አባቶቻችን ምን ይነግራሉ ብዙ ገንዘብ ለምጽዋት ሰጥና ኋላ ወይ ለዛ ነው በአቅም መስጠት ይባል ምጽዋት እንኳን ወጣኒ ፍጹማን ትሩፋት እንግዲህ አባቶቻችን ምን ይላሉ ወጣኒ ሆነ እንደሆነ ትንሽ ይመጽውታ ማይከላው ሆነ እንደሆነ ከፍሎ አብዛኛውን ይመጽውታ ፍጹም ሆነ እንደሆነ አንዲት ስባሪ ነገር ሳይስከር ይመጽውታ አሁን እኔ ያለኝ ነገር ሁሉ ስላልሰጣው አጥያተኛባላለሁ አልባል ለምን እንደ አቅሜ ነው አምኖረው እንደ ደረጃዬ ስለዚህ ህገርት ማለት ራስን መከላከል አስፈላጊ ሆኖ ሲገኝ ጠላት የመጦ ከቤተ ክርስቲያን ድንበር ላይ በር ላይ ባገኘው እሱ እስኪያጠቃኝና እስከከላከለው እንዴ መተበቀው ለምን አላጠቀው ምን ይከለክለኝ በቤተ ክርስቲያናችን እኔ የሚያስገርመኝ ነገር አለ ቅድም ቅዱስ መርቆሪዮስ ያነሰ ነበር ቅዱስ መርቆሪዮስ ቃንቀን ጦረኛ ተዋጊ ሌትሊት ጻዋሚት ሐራም ቅዱስ ሰው የቤተ ክርስቲያን ጠላቶችን መተው የሀገሩን ጠላቶችን የቤተ ክርስቲያን ጠላቶችን መተው እስኪያጠቁት ድረስ አይጠብቅም እዛ ያለበት ቦታ ደም እየጠቃቸው ድንበራቸውን ለቀው እንደመጡ ካወቀ ይሄ ያጠቃቸው ምን ይባላል ህገርት አሁን ያድዋ ጦርነትን የሚነቅፍ ሰው ጣሊያን መታችን አይደለም ታዲያ አባቶቻችን አይ ይሄን ሲመታ ይሄን ስጠው ተብሏል ብለው እነሱ መጀመሪያ ኤርትራ ነው ያዙ አይደለም ከዛ በኋላ አይ ትግራይን እንጨምርላቸው አይ የለም ጎንደርን እንጨምርላቸው አሉ ይሄ ያለበት ቦታ ይተዋጓቸው ምን ይባላል ህገርት ህገርት በተለይ እችን ማስተዋል በጣም ይገባል ሁለተኛው ኦርቶዶክሳዊ ቅድም ከተከሰለው ሶስተኛው ያኛው ህጋራም የሚለው ስለተው ነው ይሄ ህጋራም የሚለው ያረማውያን ያረማኒዎች ስለሆነ ነው እንትን ከዚህኛው ሁለተኛው ህገ ፍቅር ይባላል ህገ ፍቅር ለሌላ ማለት ጌታ ሲያስተምረን እንዲያደርጉብን ማትፈልገው ነገር ነው አንየስ ይረበኝ ወንድም ይረበኛል ይላል ለኔ የሚያስፈልገው ነገር ነው ስማል ለራሴ ልብስ ገዛ ለሌላ ለራሴ ምግብ ሳቀብ ለሌላ ህገ ፍቅር ምንድነው ጌታ በብሉይ ኪዳን 10ኛውን ትዛዝ 10ቱን ትዛዛት ኦሪት ሲያዝ 9ኙን ከተናገረ በኋላ በዘጻት 10ኛው ለብቻ ነው የተናገረው ጌታ ሲሰራ በዘጻት 9ኙን ሰራና 10ኛውን በዘሌዋውያን ላይ አመጣ ምን ትላለች አፍቅር ቢጸከ ከመነፍስ ባልንጀራ እንደራሱ ነው ህገ ፍቅር ማለት ይሄ ቢታመም መጠየቅ ቢታሰር ቢችሉ ማስፈታት ባይቻል መጎብኘት የራስ ፈታ ማለት ይሄ ባልንጀራ ነው እግረ መንገዱን ግን ጌታ ምን አለ ጨምሮ አፍቅሩ ጸላይ ተቆሞ እዚያው ቁጥር 45 ላይ ጠላቶቻችሁን ወደዱ አለ ቅዱስ ጳውሎስ ጠላት ቢረባ ብለው አሁን ልብ ነው እንዳይጋጭብ እንግዲህ አሁንም አንድ ጊዜ ጀምረናል ያድዋን ጦርነት አሁን እንደምሳሌ እንደተነሳ ያድዋ ጦርነት ጊዜ ጦርነቱን በህገርት ነው ያካሄዱ ጦርነቱ ካለቀ በኋላ ምርኮኞቹ በእንድን ያዟቸው በህገ ፍቅር እንትባላለች ጠላት ቢራ አብረ የተማረከው በሙሉ ምን ይልክ ፍሪዳ ያርጓላ ወልት አልተንከባከቡት ህገ ፍቅር ይባላል ቦታ አለው ግን ጦር ሰብቆ ሲመጣ አይ ህገ ፍቅር ነው ብሎ ሀገሩን ማስደፈር አልፈልገም በህገርት ሀገራቸውን ተከላከሉ በፍቅር ግን ደግሞ ጠላቶቻቸው ከማረኩ በኋላ አበሉ ስለዚህ ህገ ፍቅር ማለት እንዴ እኔን የሚጠላኝ ሰው ተርቦ ባይው ለምሳሌ አሁን እንዴው የግብጽን አፋር ላይ ዘመን በጣም ትልቁ ጠላታችን የግብጽ ወታደር በረሃብ ሊሞት ሲል ያገኘ ጠላቴ ነው ይያልፍ ይወዳል እንዴ እ ይወጋኝ ቢመጣ እስከልኩ ድረስ ይዋጋዋል ካህነኝ እኔ ክነት ያለኝ ሰው ነኝ ያለዋጋም ግን ይዋጋ ሰው ይዋጋው አደርጋለሁ አይደል አንዱን ወታደር የግብጽ ወታደር ቢመጣ ውጋው ነው ምለው ህገረት ይባላል ከማረከው በኋላስ አብላው ነው ምለው ህገ ፍቅር ይባላል ይሄን ለይቶ ማወቅ የመጨረሻው ህግ ግን ህገ ትሩፋት ይባላል እቺ ናት እንግዲህ ህገ ትሩፋት ህገ ትሩፋት ማለት ሰዎች በፍጹምነት ደረጃ ሲደርስ የሚያደርጉት እዛው ጫ አይሞከርም ምክንያቱም ይሄን ሲመጣ ብዙ ሰው እቺን ጥቅስ ሰባኪው ይዘምርባታል ዘማሪው ይዘምርባታል ሌላውም መመሩ በጥልቅ ይንቆለጳጳሳታል ይሄን ሲመጣ በሁለት መንገድ በጥንቃቄችን ላይ ለቃል ማለት አለ አንደኛ የተነገረ ለማል ቅድም እንዳልኩት ለፍጹም ማለት ማለት እዛ ማረግ ለደረሰ ለሚመለከታቸው ይሄን ሲመጣ ይመጣል ጌታ እኮ ተሰደዱ ብሏል ይሄን ቃል ከመናገሩት እዛ የማቴዎስ ወንጌል ምዕራፍ 5 ቁጥር 10 እና 11 እኮ
ተሰደዱ ብሏል። ከአቅም በላይ ሲሆን መመታትን ካልቻለም ተሰደድም ይችላል። ላለመመታትም እንኳን ይህን ትምህርት የለመስጠት። ስለዚህ አንድ እሱ ህገ ትሩፋት እዚያ ማዕረግ ለደረሱት የተሰጠ ደረጃ ብቻ ነው ማወቅ ያለብ። እኔ ባደርገው ስከለከላለሁ ወይ ትለኝ እንደሆነ በዚያ ማድረግ ደርሳል ማለት ነው። እሰየው፣ ደስ ይለኛል። ስለዚህ አንድ ነው ያን ማድረግ ለሚችል ሰዎች። እዚህ የሚያስገርመኝ የግብፅ ካህን ናቸው ይችን ርስ ርስ አድርገው ሲያስተምር ቆይቶ ሲወርዱ አንድ ምዕመን ልፈትናቸው ይልና ከረብሎ በጥፊ ይመታቸው። እንግዲህ ካህናትን በጥፊ መምታት አይደለም ቀና ብሎ ማየት እንኳ ጋን መሳት ነው ያስገ ይህን ሲመታቸው ይህንን አዞሩበት ደገማቸው። ዞር ሲሉ ሶስተኛ ሊመታቸው ልቅም አድርጉት እ እንዲህ አሁን አስተምሮ ላሁን ይላቸው። ይህን ሲመታው ይህን አልኩ እንጂ ሶስተኛ ብያለሁ እንዴ? እውነት ነው ጌታ ሶስተኛ አላለ በመጀመሪያ ደረጃ። እኛ በእውነት በዚህ ዘመን ስንቴን የተመታ ኢትዮጵያ ስንቴን የተመታ እንዲው በጉን ይ እንዲ ህገ ትሩፋት ላይ ደርሰናል። እንዲ መቼም ትውልዱ አስቸጋሪ ነው። እንደምንመጻደቀው እዛ ደረጃ ደርሰናል። ስንቴን የተመታ በመጀመሪያ ደረጃ እንዲያው ስንቴን የተመታ እንደ እውነቱ ግን ይሄ ህግ የሚለው ለእኔ ነው የተነገረው፣ ለአንተ ነው የተነገረው እንጂ ለምሳሌ እኔ ይሄን ቢመታኝ እሺ እንደው አስችሉኝ ይሄን ልንስ ወንድም ይሄን ቢመታው ስምልን ስካስ ማሰብ ያለብን ነገር የወንድም ቀኙን ቢመታ ግራውን አዙራ አስመታ ይላል። የኔ ነው ገትሩፋት ለራሴ ነው ወንድምን አስመታ ይላል። ሚስትህን ይደፍራት እናትህን ጨምርለት ይላል። እንደዚህ እኮ ነው ሰው የሚበቃ። በዚህ ዘመን አተረጓጎሚ ከተባለ እህትህ ስትደፈር እናትህን ጨምርለት፣ ሚስትህን አቅርብ፣ ጎረቤትህን አክልል ነው ስን እንዴት ብሎ ለግለሰብ ለእያንዳንዳችን ለራሳችን የተነገረ አሁን የመጣው እሺ፣ እኔም ሊያጠቃ በግል እኮ እኔም ሊያጠቃ ይመጣ የለም እኮ ቤተክርስቲያን ሊያጠቃ ነው ይመጣ፣ ሀገርን ሊያጠቃ ነው ይመጣ፣ ሀገር ሊያፈርሰን ሀገርን ሊያወድም ይመጣ። ስለዚህ እኔን አይደለም እየመጣኛል፣ ወንድሜ ነው፣ ወንድሞቼ ነው፣ እህቶቼ ነው። ከምንም በላይ ሊቃውንት አባቶቻችን የሚሉት አለ ቤተ ክርስቲያን ለመሆኑ ፊት አለ እየተዟዟረ የሚመታ ፊት አለ ቤተክርስቲያን እየተመታች ያለች። ስለዚህ ባልተባለበት አውድ ነው እየተረጎመ ያለው እና ይህን ሲመታ የሰጠው ህገ ትሩፋት በድጋሚ ለማስታወስ ህገ አረሚ ግደል ነው። ዝም ብሎ የተቀመጠውን ሰው ግደል ህገ ርት መከላከል የሚያስፈልግበት ጊዜ አለ፣ ማጥቃት የሚያስፈልግበት ጊዜ አለ። ያ ሰው ግን ወገኖቻችን ሊጎዳ ቤተክርስቲያንን ሊያጠፋ ሀገር ሊያጠፋ ሲመጣ የሚሆን ነበር ህገ ርት ይባላል። ህገ ርት እስከ ንስሐ ድረስ ትደርሳለች። ህገ ፍቅር አለች፣ ሁለት አይነት ናት። ወገናችንን ሲራብ ሲጠማ ሲታረቅ አሁን በስደት ያለው መከራ ያለው እሱ ህገ ፍቅር ይባላል። ሀገር ሊያጠፋ የመጣውን ብን ማርኮ ደግሞና ብለዋል ይባላል። ሰው ጠላት ምድር ያለው ተፈጸመ። ሊዋጋ ሲመጣ በህገ ርት ትዋጋዋለህ፣ ስትማርከው በህገ ፍቅር ትይዘዋለህ። በግለሰብ ኑሮ ግን ይህን ቢመታ ይህን መስጠት ነው ከቻልኩ አቅሙ ካለ እና ህገ ትሩፋቱን በሌላ ባነሱ ነው ለማለት ነው። ይህን ይመስላል። ክርስቶስ ፍቅሩም ጅራፉም እጁ ላይ እንዳለ አለመገንዘብ፣ ሐዋርያት መቅጫውም መማሪያውም እጃቸው ላይ እንዳለ አለመገንዘብ። ጌታ እኮ ፍቱ ብቻ አይደለም ያለ እሳሩ ጭምር ያለ ከካህናት እንኳን አስናል ዘአሰርክሙ በምድር ማቴዎስ ወንጌል 18:18 በምድር ያሰራችሁት ላይ ማሰርም ሰጥቷቸዋል። ለፍታር ነው መቅጣትም መማርም ሰጥቷቸዋል። ስለዚህ ይሄ ገንዞ የያዘን ቅድስት ህግ ወንጌልን የተረዳንበት ያልተገባ መንገድ ትተን በተገባው መንገድ ፍቅርንም በቦታው ርትንም በቦታው ትሩፋትንም በቦታው እናደርግ የመጀመሪያው መፍትሄ ነው። ይህን ረት ከዚያ ቀጥሎ ደጋግመን የምንለው እንንቃ። አንዳንዴ የተኛ ሰው ቢያኩት እንቅልፍ ነው የሚጨምር፣ ቢወጉት ግን እንንቃ። በሆነ እኔ አንዳንዴ በዚህ ዘመን ኦርቶዶክሳውያን እንደተኛ ሰው አይደለም እያየሁኝ ኦርቶዶክሳውያንን ሳስብ ራሴን ጨምሮ እንደተኛ ሰው እንደ ሞት በቁማችን ያለን ተንቀሳቃሽ አስከሬን ወይም ፈረንጆቹ ዘ ዎኪንግ ዴድ የሚሉት የተራማጅ አስከሬን እንደዛ ሆነናል ይመስለኛል። ተራማጅ አስከሬን እንዲህም አይሰማል። በሁለት በሶስት ዓመት ውስጥ ከመቶ ላይ አድባራትና ቤተክርስቲያናት ሲቃጠሉ፣ ገዳማት ሲፈጠሉ እንዲህም አይሰማል። እኔ ሲመስለኝ
ሁላችንም የክርስቶስ አካላት ነን። ከክርስቶስ ተቆርጠናል ይመስለኛል። ስጋው ደግሞ ስለማንቀበል ንስሐ ስለማንገባ ከእሱ አካል ስለተቆረጥን ይመስለኛል። ምክንያቱም ተቆርጦ ከወደቀ በኋላ ይሄ ሲወጋ ሌላው አካል አይሰማው፣ ተቆርጦ ወድቋል። እና እንደዚህ ተቆርጦ ነው የወደቁ ነው እየመሰለኝ። እና መጀመሪያ ህመሙ እንዲሰማን የእግዚአብሔር የክርስቶስንን በንስሐ በስጋው ደግሞ ብንመላለስ መልካም ነው እላለሁ። በነገራችሁ ላይ የምታውቁት የሚያስፈልገው ነገር ወታደር ይቆርባል፣ ቆርቦ ይዋጋል። ማን ከለከለ? እለቱን የቆረበበት ዕለት ላይ ሊሆን ይችላል። በማግስቱ በሳለስቱ ግን ጦርነት ከመጣ ሀገር ቤተክርስቲያን ለመከላከል መዋጋት ይችላል። ስጋው ደግሞ ወታደር አይቀብልም ያለ ማለት ልክ ወታደር ሰው ልገደል አለ ሰው ልገደል ያ ማለት ነው። እግዚአብሔር ያዘዘው ነገር ሀገርን፣ ሚስትን፣ ቤተክርስቲያንን፣ ወገንን የሚደፍርብን መዋጋት ሰጠዋል። የትኛው ክርክ? ስለዚህ ህጉን በማይገባ አንተ ህጉን ብቻ ሲሆን እንደርቅ ህመሙ ይሰማል። የሁሉ ቤተክርስቲያናት በመቶ የሚቆጠር ሲቃጠል፣ በሺ የሚቆጠሩ ምዕመናን ሲታረዱ ከማረድ አልፎ ጠላቶቻችን አለ አይደለም። ሰው ሲንቅህ የሚያደርገው ነገር አለ አይደለም። በጣም ሲንቅህ ወገንህን መግደል ብቻ ነው። ከገደለው በኋላ አስከሬን ላይ ይጫወትበታል፣ ይጎትተዋል፣ ይቆራርጠዋል፣ ሌላ ሲፈልግ ይበላዋል። ሌላ ታዲያ እኛ ሰው ምንድነው ሰራው? ፌስቡክ ሰራው ይዞ እዛ ደመጫጫቱ ይሄው እንዲህ ወደል ጥቁር ቀን ምናምን ይላል። ፌስቡክ ጥቁር ፕሮፋይል ፒክቸር ያደርጋል። እኔ አስከሬን ያሳዝናል። እግዚአብሔር ክንድ ሰጠ። ክንድህን ከአርያም አምላክ ይላል። ክንዱ ምንድን ነው ስራው? በክንድ የወደቀን ያነሱበታል፣ የራቀ ያቀርቡበታል፣ የቀረበው ያርቁበታል። እንዲል ትርጓል። የተሰጠንን ክንድ የእግዚአብሔር ክንድ እናድርገው፣ ከእግዚአብሔር ጋር የተገናኘ ክንድ እናድርገው። እና እንግዲህ ወገኖቻችን ለመታደግ እንነሳ። ይህን መመጻደቁን እንድናውቀው የሚያስፈልገው ነገር መጀመሪያ በዛ በሶማሌ ክልል ጫፍ ችግሩ ሲነሳ አይመስልም። መጣ መጣ መጣ። አሁን የት ላይ ነው? መሀል ሀገር ያለ ብዙ ጊዜ ያኔ ችግሩ ሲነሳ ልናገር ተዋትም መጻደቁ በቃ እግዚአብሔርን ይዘህ ለሀገርና ለቤተክርስቲያን መቆም ባለብህ ልክ መቆም። አባቶቻችን ይላሉ እዛ ማዶ ጎጆ ቤት ሲቃጠል ካየህ እዛ ሂደህ ማጥፋት አለብህ፣ እዚሁን አጠብቀው። የራስ መቃጠል ጀምር በኋላ ማጠፋ እዛ እንሄድ እዛ ማዶ ያለውንም ችግር መታገናል። ቤተክርስቲያን ተመታለች፣ ምዕመናን ታርደዋል፣ ቤተክርስቲያን ተቃጥሏል። ካህናት አሁን እንኳ ሰሞኑን እንኳ የታረዱ ካህናት። ታዲያ ወደ ማን ነው የምናንጋጥ? መታወቅ ያለበት ነገር ከህገ ፍቅር ስላልደረስን በህገ ርት ነው አሁን መኖር ያለበት። ህገ ርት ማለት እኔን ግለሰቡን ስለመታኝ ብድር መመለስ አለ። ቅድም የተናገርነውን ነገር በደንብ እናስተው። እኔን ስለጎዳኝ ብድራት መመለስ አለ። ምክንያቱም በቀሌ ማን ነው? የእግዚአብሔር ነው። ስለእኔ ስለግለሰቡ አይደለም ማለት ነው። ቤተ ክርስቲያን ላይ ምዕመናን ላይ ሀገር ላይ ለሚሆን ነገር ላይ ግን በህገርት ተገቢው ነገር መከፈል አለበት። ይህን ለማድረግ ነው መስራት አለብን። እንደው በሌሎች ጊዜያ ስንነጋገር እንደምንለው ቅዱስ ዳዊት ቅድስናም አለው ጉልበትም አለው ጦር መሳሪያም አለው። በጦር መሳሪያ የሚዋጋውን በጦር መሳሪያ፣ በጸሎት የሚዋጋው ሁሉ በጸሎት አይሆንም እኮ፣ ሁሉ በመሳሪያ አይሆንም እኮ። በመሳሪያ የሚመለሳለ በጸሎት የሚመለሳል ሁሉንም በየቦታው። ስለዚህ እንንቃ። የወገናችን ህመም ይሰማል። ትናንት እዛ ማዶ ስንሆን የነበረው ዛሬ በራችን ላይ ደርሷል። ነገ ቤታችን ይገባል፣ ጨርሶ ያጠባል። ስለዚህ እንደ ምድራውያን ሰዎች እና ደግሞ ስናንጋጥ ወደ እግዚአብሔር እናንጋጥ። አንዳንዴ አስቸጋሪ ነው። ገዳዩ ማን ሆነ በግልጽ ከተነጋገር ይታወቅ። ለሁሉ በጣም ዝርዝር ውስጥ ሳንሄድ ባጭሩ እንንቃ፣ እንደራጭ፣ እንደ ኦርቶዶክሳውያን እንቁም። በሌለንበት ህገ ትሩፋት አናውራ። ከቻለን በህገ ፍቅር ለመኖር እንሞክር፣ በግለሰብ ደረጃ በህገ ትሩፋት። እንደ ቤተ ክርስቲያን ግን አሁን በህገ ፍቅርም በህገ ትሩፋት የምንኖርበት ይላል። መጀመሪያ ቤተ ክርስቲያን በታሪኳ በህገ ትሩፋት ኖር አታውቅም። ቅዱሳን ናቸው በህገ ትሩፋት ይኖሩ እንጂ። የምዕመናን አንድነት ቤተ ክርስቲያን የምንለው የምዕመናን አንድነት አይደለ? አንድነቱን ለመጠበቅ ስትዋጋ ሌሎቹ ቤተ ክርስቲያን በህገ ትሩፋት ሌሎቹ አይ ፍቅር ነው ብሎ አጼ ገላውዲዮስ ቢተውት ነው እግራኛ መሪችን አጥፍቷት አልነበረ? የወዲት አጥፍታት አልነበረ? ስም ነበርቃል። እና ይህንን አውቀን ኦርቶዶክሳውያን ለኦርቶዶክሳዊነታችን ኢትዮጵያ እንደ ኢትዮጵያዊነታችን ተደራጅተን ብንከላከል፣ ጥቅሶችን ያልሆነ ቦታ ወስደን ባንሰነቅራቸው። ይሄ ብቻ ሳይሆን አንዳንድ የምንላቸው እግዚአብሔር ያውቃል፣ ፈቃደ እግዚአብሔር ምንድን ነው ደግሞ ፈቃደ እግዚአብሔር? እንዲሁ ሰዎች መጥተው እኛ ቤተክርስቲያን ሲያቃጥሉ ፈቃደ እግዚአብሔር ነው? እግዚአብሔር ሳያውቀው የሚደረግ ነገር የለም። ግን
የሚደረገውን ነገር ሁሉ ፈቃድ እግዚአብሔር ነው ይላል። አንድ ሰው ይዶ ዝሙት ሲሰራ ፈቃድ እግዚአብሔር ነው ያለ ገሩ ከነ ልደረግ ነገር ልማል። እኛ አቅማችን ተከላክለን ካቅም በላይ ሆኖ ከሆነ እሺ ይሁን። እንደውም እኔ ብዙ ጊዜ ተማሪዎች ዩኒቨርሲቲ ተማሪዎች በጣም ሲጨንቃቸው መጥተው ሲጠይቁኝ ምን እላለሁ? ፈተና ሲደርስ ያው ቴንሽን የሚባል ነገር አለና ሳትጨነቅ ሁለት ነገር አለ። በልኩ አንብቡ፣ በልኩ ጸልዩ። ከዛ በኋላ ብትወድቁ ሽልማት ፈቃድ እግዚአብሔር ማለት ነው። ማዳን እኔ ተከላክዬ ቤተክርስቲያንን ማዳን ካቃተኝ ያኔ ቤተክርስቲያን መጥፋቷ ፈቃድ እግዚአብሔር። እኔ መስራት ያለብኝን ነገር ሳልሰራ እግዚአብሔር ከሳውል ጋር ሲሆን እስራኤልን አሳልፎ የሚሰጥ፣ ከዳዊት ጋር ሲሆን ግን እስራኤልን የሚያደለም እንዴ? ያንኮር ማውቃለሁ። እና በእውነቱ ይህንን ነገር ብናስተውለውና በጣም ሳይረፍድብን ለሀገራችን ለቤተክርስቲያናችን ተደራጅተን እንደው በአንድ ልብ ሆነ እግዚአብሔር ፍቅር ብንቆም መልካም ነው ለማለት ነው።